به دانسه. سلام እንዴት ናችሁ? እንደምታውቁት አለማችን ላይ በጣም ብዙ የኦንላይን ስራዎች አሉ። እና እናንተስ ከምን እየሰራችሁ ነው? አብዛኛው ሰው የኦንላይን ስራዎችን በጣም ያያል በጣም እንትን ይላል ግን እንዴት ብሮች ሊያወጣበት የሚችልበት መንገድ አያውቅ። እና ዛሬ በዚህ ቪዲዮ ማሳያችሁ እንዴት አርገን ባንካችንን እንደምንከፍትና የሱን ባንካችንን ሙሉ አከፋፈቱን ነው። እና በዚህ ቻ ዩቲዩብ ቻናል ላይ የተለያዩ የኦንላይን ስራዎችን በስተክል በጣም በስተክል የሚሰሩትን ስካም ያልሆኑ ለቅላችኋለሁ። እና በመጀመሪያ ያው ስራ ስንሰራ እናስቀምጥበት ቦታ ስለሚያስፈልገን የባንኩን አከፋፈት ነው ማሳያችሁ። ያው ዛሬ መንከፍቱ የባንክ አይነት PayPal ይባላል። አብዛኛው ሰው PayPal ኢትዮጵያ ውስጥ እንደሚሰራ አያውቅም። እናም አይሰራም ኢትዮጵያ ውስጥ እንዴት እንደሚሰራ ዛሬ አንድ ትሪክ አሳያችኋለሁ። በዛ ትሪክ እንዴት እንደምንከፍት አሳያችኋለሁ ማለት ነው። አብራችሁ ቆዩ። ሙሉ ቪዲዮውን ሳታዩ ለመክፈት እንደማመክሩ እንብዲላችሁ ይችላል ላይሰራላችሁ ስለሚችል ሙሉን ቪዲዮ አይታችሁ ከጨረሳችሁ በኋላ መክፈት ይችላልላችሁ ማለት ነው። አሁን ወደ ቪዲዮው እንሄዳለን ማለት ነው። የPayPal አካውንት ለመክፈት የሚያስፈልገን ሁለት ነገሮች ናቸው። ሁለቱንም ነገሮች ማንኛውም ሰው ሊኖረው የሚችል ስለሆነ ብዙም ጣጣ የለውም። የመጀመሪያው የሚያስፈልገን ነገር ኢሜል ነው። ማንኛውም ኢሜል ይሆናል። ለምሳሌ ጉግል ፕሌይ ስቶር ከፈታችሁበት ሊሆን ይችላል። ግን PayPal ለመክፈት የሞከራችሁበት ከሆነ ሌላ ነው ማዘጋጀት ያለባችሁ። ያው ኢሜል እንዴት እንደሚከፈት ብዙ አይነት የዩቲዩብ ቪዲዮዎች አሉ እነሱ ማየት ትችላላችሁ። ያው እነሱ ማታውቁ ከሆነ ኮመንት ላይ አድርጉልኝ እንዴት እንደሚከፈት አሳያችኋለሁ። እና አሁን በመቀጠል ደግሞ የሚያስፈልገን አንድ ብራውዘር ነው። ያው ማንኛውም ብራውዘር ሊሆን ይችላል። እኔ የምጠቀመው ክሮም ነው። ክሮምን ሪኮመንድ አደርጋችኋለሁ። አሪፍ ነው። እሱን ተጠቀሙት። ወደ ቀጣዩ ስቴፕ ስንገባ የመጀመሪያው ስቴፕ የሚሆነው ክሮም ብራውዘራችን ውስጥ እንገባና እዚህ ጋር እንገባለን። ሂስትሪ የሚለውን እንገባና ሙሉ ነው ክሪር ስቶር እንትን እናደርገው ሙሉን ክሊር እናደርጋለን። ሙሉ ሂስቶሪውን እናጠፋለን ማለት ነው። ሙሉን ሂስቶሪ እንደዚህ ካጠፋን በኋላ እዚህ ጋር ሰርች ባሩ ጋር እንገባና PayPal ብለን እንጽፋለን። እዚህ ጋር እንደምታዩት ሰርች ባሩ ጋር PayPal ብለን እንጽፋለን። PayPal ዛሬ ምን ከፍቶ የሌሴቶ PayPal ስለሆነ ሌሴቶ PayPal PayPal ሊስቱ ሲምፕል ብላችሁ ሰርች ታደርጋላችሁ። ያው እንደምትሉት እዚህ ጋር የሊስቱ PayPal ሲምፕል and safer way to get pay and get pay የሚለውን እንነካዋለን ማለት ነው። እሱን ስለገባ ቀጥታ ወደ PayPal ዌብሳይት ነው የሚወስደን። ያው እንደምትሉት እዚህ ጋር sign up for free የሚለው ይመጣልናል ማለት ነው። እሱን እንነካዋለን። እኔ ዲስክቶፕ ሞድ ላይ ስላደረኩት ነው እንደዚህ ሰፋ ብሎ የሚያጣው። እናንተ በሁለቱ መጠቀም ትችላላችሁ። ምን ከፍተው የቢዝነስ አካውንት ነው ለዛሬ። ቢዝነስ አካውንት ላይ ክሊክ እናደርግና ኮንቲኒው እንለዋለን። ሴኩሪቲ ቻሌንጅ አለ። ካፕቻ ወይም ራሱ ሊያሳልፈን ይችላል። ካፕቻ ሶልቭ እናደርጋለን ማለት ነው። አይ አም ኖት ሮቦት የሚለውን ክሊክ እናደርጉና እዚህ ጋር ባሱ የትኛው የሚለውን ያስመርጠናል። እኛን መጥለታለን ማለት ነው። ያው እንደምታዩት ራይት አድርጉልናል ማለት ነው። ራይት ሲያደርግ ራሱ አውቶማቲካሊ ነው ወደ ቀጣዩ ፔጅ የሚወስደን። ያው እዚህ ጋር እንደምታዩት ለPayPal ብላችሁ ያዘጋጃችሁትን ኢሜል እዚህ ጋር ትሞላላችሁ ማለት ነው። እኔ ኢሜሌን ሞላለሁ እዚህ ጋር። ያው ኢሜላችሁ ሞላችሁ ስጨርሱ ኮንቲኒው ትሉታላችሁ። ኮንቲኒው ስትሉት ፓስወርድ ትሞላላችሁ። ሞር ሲኩር የሆነ ፓስወርድ ነው መሙላት ያለባችሁ፣ ምክንያቱም PayPalአችሁ ሃክ እንዳይደረግ ይጠቅማችኋል ማለት ነው። በአብዛኛው ጊዜ ስልክ ቁጥራችሁን ወይም የኢሜላችሁን ስም ባታስገቡ ጥሩ ነው። ሃክ ለመደረግ በጣም ቀላል ስለሆነ በጣም ማትረሱ ግን 8 ወይም ከዛ በላይ ዲጂቶች ቁጥር ታስገባላችሁ።
ያው ነው እዚህ ጋር ቁጥሩን አስገባለሁ እና ሲምቦል ወይም ካፒታል ሌተር እና ስሞል ሌተር ያስፈልገናል ከሁለቱ አንዱ መጠቀም እንችላለን ሁለቱንም መጠቀም እንችላለን ማለት ነው ስለዚህ ካፒታል ሌተር እና ስሞል ሌተር ስናደርግ ሶስቱም ለምትዩት እዚህ ጋር ሶስቱም ራይት ሆነናል ወይ ሶስቱም ራይት ካልሆነ ሶስቱም ልክ አይደለም ማለት ነው ስለዚህ ኮንቲኒው እንለዋለን continue ስንለው እዚህ ጋር ነው ዋናው ፓርት እና ወደ ፔፓላችን ምን ገባበት ፓርት እዚህ ጋር በመታስገቡት የራሳችሁን ስም ነው የራሳችሁን ስም ታስገባላችሁ በመቀጠል ደግሞ የቢዝነስ ስም ከዛ ስልክ ቁጥር ከዛ አድራሻችሁን ታስገቡት አሁን የኔን ስምና የላስት ስሜን አስገብቼ ምናምን መጣለው ያው ቢዝነስ ኔማችሁን የፈለጋችሁት ማለት ትችላላችሁ ኖርማል ቢዝነስ ኔም ስለሆነ አሁን ዋናው ፓርት እዚህ ጋር ነው ማለት ሁላችንም የሚያስፈልገን ነገር አንድ ነገር አለና ያም የሌሲቶ ስልክ ቁጥር እና አድሬስና ሲቲ ምናምን ፖስታል ኮድም ያስፈልገናል እሱ ኬት እናገኛለን ነው ዋናው ጥያቄ እሱ ኬት እንደምናገኝ አሳያችኋለሁ እዚህ ጋር ፕላስ አድ እንትን እንልና random random leseto ብለ search እናደርጋለን to address random leseto address ብለ search እናደርጋለን ያው እዚህ ጋር እንደምታዩት best random tools የሚለውን ዌብሳይት ነው የምንጠቀመው ስለዚህ random address in leseto ብለን search እናደርጋለን ታብ እናደርጋለን ያው እንደምታዩት እዚህ ጋር 6 የleseto አድራሻዎችን ያምጥቶልናል አንዱን እንጠቀማለን ማለት ነው ስለዚህ አሁን እዚህ ጋር ምንድነው እናደርገው ይሄ እኔ እኛው ሁለተኛው ነው ሰርኩት አድራሽ የመጀመሪያው አድራሽ ላይ ላይ ይሄኛው ኮፒ እናደርግና እዚህ ጋር እንመጣለን ሊን ሙሉ አደም ማለት ነው ቀጥሎ ደግሞ ስቴት የሚለውን ሰው ላይ ያለ ስቴት የሚል ያው ስቴቱ ለሲቱ ስለሆነ ለሲቱ ብለን ሙሉ አደ ለሲቱ ሙሉ አደ ከዛ ፖስታል ኮድ የዩዚ ጌም መጀመሪያ አድሬስ ላይ ማለት ነው ደግሞ ኮፒ እናደርጋለን እዚህ ፖስታል ኮድ ያው ቀጣይ ደግሞ ከረንሲ ነው እኔ በዶላር ነው መውሰድ የምፈልገው ስለዚህ ከፈለጋችሁ አውስትራሊያን ዶላር አለ ብሪቲሽ ፓውንድ አለ ካናዲያን ዶላር አለ ብዙ አይነት ከረንሲዎች አሉ በእነሱ ማድረግ ይችላሉ እኔ ግን በዶላር ነው መውሰድ የምፈልገው ስለዚህ ዶላር አድርጉና እዚህ ጋር ሳጥኗ ክሊክ እናደርጋለን ከዛ ፎን ነምበር ነው የሚጨርሰው ፎን ነምበራችንን ደግሞ ከዛው ላይ እንወስደው ያው ቬሪፊኬሽን ኮድ ስለማይልቁ በፎን ነምበሩ ከዛው ላይ እንወስድና እዚሁ ላይ እንሞላዋለን ማለት ነው እዛ ላይ ያለውን እንወስደዋለን ማለት ነው ያው እንደምታዩት ሁሉንም ኢንፎርሜሽን ሞልቻለሁ ምንም የቀረኝ ነገር የለም ቁጥሩንም ያው ከዛው ላይ ነው ሰርኩት ከዛን አግሪ ኤንድ ኮንቲኒው ነው የምንለው ጨረስን ማለት ነው እዚህ ጋር አግሪ ኤንድ ኮንቲኒው ስንለው ላውዲንግ ያረገ ፔጅ ሊስት ይመጣል ቢዝነስ ታይፓችን የምንሞላው individual solo ቢዝነስ እንመርጣለን ከዛ የኔት ብዬ ኮምፒውተር ሶፍትዌር ስቶር ብሎ እንመርጠና ዌብሳይት ካላችሁ ማስገባት ትችላላችሁ ኦፕሽናል ስለሆነ ማለት ትችላላችሁ ኮንቲኒው እንለዋለን ያው እዚህ ጋ የልደት ቀንና የአይዲንቲቲ ዶክመንት እንመርጣለን ልደት ቀን እንትሞላላችሁ እዚህ ጋር
ናሽናሊቲ እንደ አቀየሩትም ዘው እንዳለ ነው የምታረጉት። ናሽናሊቲ አይቀየርም። ድራይቨርስ ላይሰንስ ተመርጡና ራንደምሊ 13 ዲጂት ታስገባላችሁ። ራንደምሊ 13 ዲጂት አስገብቻለሁ። ከዛ ሰብሚት ነው የምንለው። ሰብሚት ስንለው ራሱ ወደ አውቶማቲካሊ ወደ ዳሽቦርድ ይወስደናል ማለት ነው። ያው ከዚህ በኋላ በእንዴት ኦሌዲ ብር ማለት እንደምችሉ ቪዲዮችን እዚህ ዩቲዩብ ላይ ለቅላችኋለሁ። ከሰብስክራይብ አድርጋችሁ ተጠብቁ። አሁን ምንድነው የምታረጉት? ኢሜይላችሁን ኮንፈርም ታደርጋላችሁ። ሲዲ ዲቴል ትሉትና እዚህ ከኤዲት ምትሉ አንተና ካላችሁ ኤዲት ምትሉ አንተና ኩና እዚህ ጋር ኮንፈርም ዚስ ኢሜል አድሬስ ትላላችሁ። ከዛ ምን ታደርጋላችሁ? እዛው ኢሜይላችሁ ላይ ትገቡና ሊንክ ላክላችሁ። በሊንኩ ኮንፈርም ታደርጋላችሁ ማለት ነው። ክሮም ላይ ትመርጡና እዛው ላይ ራሱ ቅድም ያስገባችሁትን ፓስወርድ ታስገባላችሁ። ከዛ ኮንፈርም ኢሜል ትላላችሁ ማለት ነው። በጣም ብዙ የኦንላይን ስራዎች ዘክላችኋለሁ፣ እዛ ላይ መጠበቅ ትችላላችሁ። ያው እንግዲህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ በማድረግ እና ሰብስክራይብ በማድረግ ቤተሰብ እንችላለን። የእኔ ቪዲዮዎች በለቀቁ ቁጥር ኖቲፊኬሽን እንዲገባላችሁ ከፈለጋችሁ የደወሏን ምልክት በመንካት ኦል በማድረግ ቤተሰብ መሆን ትችላላችሁ። ያው የቪዲዮ እዚህ ቪዲዮ ላይ ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ መልስላችኋለሁ። እንዲሰራላችሁ የምፈልጉ ቪዲዮ ካለ ኮሜንት ላይ ጻፉልኝ፣ እሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።